ሰላም ጋይስ እንግዲህ ወደ ሲዝን 2 ኤፒሶድ 1 እንኳን በሰላም መጣችሁላለሁ። እያወራችሁ እስኪ መጀመሪያ ማላችን እንቀያየር ማለት ነው። እንደዚህ ብናረገው የተወሰነች ነገር ቀየር ነገር ሲቲ ይመስላል። በቃ እንዲህ ብናረገው ብዙም እንኳን ለምንቀያየር የተወሰነች ነገር ናት። ነካነካ እያደረግን የምንቀየረው። ሁለተኛ ማሪያችን ደግሞ ማስበኝነት መሰላችሁ ቀይ የለም እስኪ እስኪ ደህና ነገር የለም አጣም እንግዲህ እንደዚህ እናድርገው። ቀይ እናድርገው። አሪፍ ጽድት ያለች ነገር ናት። አይ ቲንክ ወደ ጆሮ ዳብ ጉድ ያደርገው ነው መሰለኝ አይደል? አላሉ አትሊስት እስከ 20 ሺህ ሰው የሚይዝ ስቴዲየም ነው ማድረግ 22 ሺህ ከሀያ ሺህ ያለው እንትን ላይ ማድረግ እንችላለን። ለማንኛውም ወደኋላ እንበለው እና አድቫንስ እንበለው ማለት ነው። ለማንኛውም ሴቭ እናድርገው ኢንኬስ እንደማይታወቅ ኢትዮጵያ ውስጥ መብራት ሊጠፋ ይችላል። ይሄኛው ፖዚሽን ቼንጅ አለ እያለ ነው። ታድጋለህ አታድግም? እስኪ ጋይስ እንግዲህ ወደዚህ እንግባ። ቦርዱ ስቲል እኛ ለምንት የለውም። ትራንስፈር በጀት እስኪ ስንት እንደተለቀቀ በሚለው ቼክ እናደርጋለን። አይ ቲንክ ከ5-6 ሚሊዮን ማለት አይመስለኝም። በየሳር ጨርሶ 4 ሚሊዮን የሚለው እሺ። ኦብጀክቲቭ ምንድን ነው? ስሪ ተጫዋች አስፈርም። እሺ ጌት ኢንክሉሽን ኢን ዘ ሲዝን ፐርስና ፋይናንሻል ሚክሮ ፕሮቪዝ ኦን ዩዝ ፕሮሰስ ኢን ዘ ሲዝን ሴል ቱ ፕሌሽ ኤንድ ኮምፕሊት ሳም ኢምፖርታንት ፕሌ ቱ ፌስ ፍሪሰስ ኢን ዘት ኢን አስፔን በጀት ትቀልዳላችሁ እንዴ? ወይ ማለት ያለ ትግራይ። እስኪ ለማንኛውም ማናጀራችን ብዙ ኤዲት እናድርገው። አውትፊቱን ይቀየር። እስኪ ደግሞ የሊግ ኤር አልኩም እንደ ነቅ ክላሲ ደስ ይላል። እሺ ለማንኛውም ወደ ቁም ነገሩ ስንገባ አሁን እዚህ ጋር ሰርች እናድርግና ወደ ፍሪ ኤጀንቶች ነው መጀመሪያ የምፈልገው። ፍሪ ኤጀንቶች ሆኖ እድሜያቸው እስከ 23 የሆነ ማክሲመም ነው የምፈልገው ማለት ነው። እስኪ እያየን እንግዲህ እንወስናለን ማለት ነው። እዚህም ሁላ ሾርት ሊስት ውስጥ እንግዲህ ከትቻችኋለሁ። እንግዲህ ደህና ተጫዋች ነው። ኦ ማይ ጋድ ሄደን ማስፈረም አለብን። ለመሳፍ ሊደርሺፕ ትሬት አለው። ሊደርሺፕ ትሬት አለው ማለት ደግሞ ደህና ተጫዋች ነው ማለት ነው። ኮፕሬት እዚህ ጋር ሳለ መስሉን ነው የምታዩት። አትቀልደኝ። እስኪ ስንት ነው ለመሄድ ጓጉቻለሁ። በእናትህ 67 አሁን የስ ለስ ሰባ በላናና ሪፕሌስ አድርግል እዛ ሮል ካፕቴኑ ግድ ነው አባቴ ግድ ነው ይላል። ግድ ነው እንዲሁም የተጫዋች ካስፈረሙ አይቀርማ
ለማንኛውም የተወሰኑ ቀናት እናሳልፈው ሳይሆን በደንብ እናሳልፈው እና ይሄ ቢያልፍ ጥሩ ነው። ከዛ እንግዲህ የተወሰኑ ተጫዋቾችን ትራንስፈር ሊስት ውስጥ ለማስገባት እንሞክራለን። እስኪ እንደምን አደርገዋለሁ? ሁለት እኩል ስማሉ። ዋንጫ ደረሱ ጨራሹ ነው ይወርቃሉ ተብሎ ሲታሰብ ጨራሹ ነው። ይሄ ልጅ በጣም እሽት ፈልጓል። እኩል ማለት ይሄን ሸጥኩት ማለት እኮ የት አለ? ይሄን ሸጥኩት ማለት ተከራካሪ የለኝም ማለት እኮ ነው። ቅድም ጭቅጭቅ ነው ያለ። ምን ማድረግ እንችላለን? ጭራሽ ሁለት ወፍ ነው የመጣው። ምን ማድረግ እንችላለን? እስኪ ከዚህ በላይ ዩዝ በእናት 17 ዩስ 16 ዓመት ሞላው። ቀኝ መሄድ ይችላል መሄድ ይችላል ከፈለገ። ለምን አሳይ ለምን እንደሆነ አየው። ገና የኮን ተጫዋች እስቲ እንደዛም ቢሆን ተጫዋች ያስፈልገኛል። እንደዛም ቢሆን ማለት ነው ግዴታ ተከላካይ ተጫዋች ያስፈልገኛል። እሺ ምንድን ኢምፖርታንት ነው አንተ? ስለዚህ በዚህም በዛም ማለት አንድ የማል ተከላካይ ያስፈልገናል ማለት ሌፍት ባክ 64። ስለዚህ ይሄን አንጥተን ያ መሸጥ እንችላለን ማለት ነው። ኦልራይት ይሄን እናምጣውና ያንጅል እንሸጠው። ምን ጥቅም የለውም። 25 ዓመቱ ነው ገና። ትራንስፈርን ቶሎ ቶሎ ማሳለፈው እንትን ስለሆነብኝ ነው። ይሄ እንደሚባለው ኮፕሬሽን ስለሆነ ነው አብዛኞቹ ጎልኪፐር 65 ዋናት። እሺ ይህን እናስፈርም። ግን ያው ቶቶ ስለማሳልፈው እንግዲህ ቅርታ ጋይስ፣ ምንም ማድረግ አልችልም። ኮፒራይትድ ነው ሁሉ ነገር እዚህ ላይ ያለው። ወር ደግሞ ሳላወራ ዝም ብለህ ታያታላችሁ። ራስ ጋይስ በጣም ምርጥ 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 ሽሽራ ማለት በጣም ደስ ብሎኛል ለመናገር ከሆነ። ስለዚህ እንደዚህ እናደርገው። እሺ ለማንኛውም ጋይስ ስኳዳችን ንግባ፣ እዚህ ጋር ንግባ። ከዛ እንጂ ቢያንስ ሁለት በረኛ ሁለት ሌፍት ባክ አለኝ ዱድ በጣም ስድስት ሴንተር ባክ አለ እንግዲህ እንደና ነው። እድሜ 30 ነው ስቲል። አሁንም ሴንተር እንደና ሴንተር ባክ ያስፈልገኛል። እንግዲህ በቅርቡ እናገኛለን ብዬ ተስፋ አደርጋለሁ። 3 ሚሊዮን ስለዚህ የምር አሪፍ አሪፍ አጥቂ ነው ማለት ነው። እንትን አላየ ሲም አላየትም፣ ግን ደሞዙ ከፍተኛ ነው። አረ አልተቻለም። 2 ሚሊዮን
hat schaut gleich schon der Mann nicht in den Ingu. Abraham soll Sams geben. Das ist ein Sazen, die Lale, die Gademo. Ankara die ungefähr mal die Schreller. Hier läuft die Bach an. Das ist der Bach. Und Sarah Lesiger. Gewöhnlich. So, ich bin schon gehen, aber ich habe hier mit Charona gehen, die ich eier noch. Sie war lift back alle. Oh, warte mal. Das ist raus, wenn du schon mal bleib wohl. Das ist raus, mal. Das ist dann bleib wohl. Na, sag ich wohl. Wenn man sagt, du bist ein Minute, ich gehe, kann ich dir eine Minute verlegen. Na, ihr Urin ist immer ein Dumm, dann tapet Scout Report im Metall. አይ የስ ሁለት ለባዶ በማሸነፍ እንግዲህ ሲዝኑን ጀመረነዋል። ሆፕፉሊ እንደዚህ ቀጥላዊን ተስፋ እናደርጋለን። ቲም ይጠናከር ያለው እስኪ ዩዝ አንተ 16 ሞላ ስኮ ፕሮሞት እናደርገን ይህኛው ንጉሳት መስጠት እንችላለን ማለት ነው። ለማንኛውም ሰው አሳስበንም እሺ ለማንኛውም ቆይ እንደዚህ እናደርጋለን። ተጫዋቾችን እናያቸውና ከዛ ዩዝ አካዳሚዎችን እናጠናክረዋለን በደንብ አድርገን ማለት ነው። ስለዚህ እስኪ ብዙ ሪፖርቶች መጥተዋል። ከሱ በፊት አንድ ነገር እናድርግ። አጥቂ ላይ እንሂድና አቶኖ ሊስትራ አድርገህ ትራንስፈር ሊስትራ እንግዲህ በሁለቱ መሀል ነው ፉክክሩ የሚሆነው ማለት ነው። የተረፈውን እንግዲህ እያየን ትንላለን። ቶታሊ ደስ ይለኛል። አንተ እዚህ ቆይ፣ በኋላ እንመለስና ኮንትራክት መደረስ ያለበት ተጫዋቾች እናድሳለን። ለማንኛውም እስኪ ወደ ስካውት ወደ አረጋኝ ተጫዋቾች እንሂድ። ጂሱስ ክርስት ኤደም ላኪ ድረስል አረጎራው ረዲዋ ተአምራት እሺ ሲሆነ ነው ሰሩ ሲሆነ ማን ነው ሰሩ በረኛ ስለሆነ ሳገኘ ሰው ሰሰሰዋት እዚህ ጋገኘ ሰው እዚህ ጋር ከያም ደግሞ እነዚህ ያሉ ተከራይ ካልተገኘ ቆስ ይሄኛው ማለት ነው። ሴንተር ባክ መቀጣት ትችልም አትችልም? በስመአብ ደግሞ ሁለቱን የሚቦንሳ በስመአብ ሊትራሊ ሁለቱን የሚቦንሳቸው ደግሞ እሺ አስፈርመናል። አሁን ቆይሽ ማን ነው ቤንቹ እናደርግ? ይሄንን ወይስ ይሄንን? ማማራጭ የለንም። ይሄ ኢንትረስትድ ደምን ቀኝ ላይ መጫወት ይችላል። ሌላ ሰው ብቻ መሰላችሁ? ደግሞ ይሄንም አስፈራራ ብለን በሱ ቦታ ተጫዋች የለንም። እሺ አዲን ጋይስ እናንተ እርዳታ ፈልጋለሁ።
ፍሬጀንትም ልክሽ እና እናንተ በእርዳታ መፈለግ ግድ ነው። ለምን ማን እንደማስፈርም ማን እንደማላስፈርም በጣም ኮንፊውዝድ ሆኛለሁ ነው የሚባለው። ለምን በጣም ሁሉም ጎበዞች ናቸው። ማን ነው? This is interesting. ነው ባለ ሁለቴ ነው እንግዲህ ጋይስ አይ ቲንክ ሲዝን 2 እዚህ ብናቆም ነው ሲዝን 2 እዚህ ጋር ብናቆም ይሻላል መሰላችሁ። ከዚህ በላይ እንግዲህ ምንም ማድረግ ስለማልችል ማለት ነው። እና ለማንኛውም ጋይስ እንግዲህ አብራችሁን ስለነበራችሁ እስካሁን ድረስ አመሰግናለሁ። እስኪ ኮሜንት አድርጉ የትኛውን ተጫዋች እናስፈርም የትኛውን እናስፈርም የሚለውን እውቀቱ እንዲኖራችሁ። ከሲዝነር በስተቀር እነዚህ ያሉ እንዳለ ይሄኛው ቀኝ ክንፍ ላይ መጫወት ይችላል። ይሄኛው አጥቂ አማካኝ ነው እንፈልጋለን። አጥቂ አማካኝም በረኛውም ይሄ አለ። ይሄ እንኳን ብዙ ኢንትረስት ያለውም ግን ይሄም አለ እዚህ ጋር። ስለዚህ መርጠን ለማስፈረም እንጠራው ማለት ነው። እንግዲህ መልእክታችሁን እንደተለመደው ኮሜንት አድርጉ። አመሰግናለሁ። መልካም ጊዜ፣ መልካም ሰዓት። ቻው።